Oh,
በየነን እጅግ በጣም እናመሰግናለን። በኤልኤም 2 ተወክሏል። በ8222 ላይ ስራውን ስትወዱለት ድምጻችሁን መስጠት ትችላላችሁ። የአበጋዝ ክብረ ወርቅ ሽወታ የቅንብር ውጤት የሆነውን ዳዊት ጽጌ የተጫወተውን ልቤ ሰው ይወዳል የተሰኘውን ስራ ነው እንግዲህ ይህንን በመሰለ መልኩ ያቀረበው። ምን ይመስላል የሚለውን በ8222 ላይ ድምጻችሁን መስጠት ትችላላችሁ። ባቀረበው ስራ ላይ ዳኞች ከ10,000 ውጤትና አስቴት ይሰጡናል። ወደ ዳኞች ናትናይ፣ ሙዚቃ ምርጫህን በጣም ወድጀዋለሁኝ። አጫዋትህን በጣም ወድጀዋለሁኝ። ጥሩ ነው በጣም። ከዚህ በፊት የነገርን ነገሮች ያልታረሙ አሉ፣ ግን አውቃለሁኝ ጊዜ ይፈልጋል። ሁል ጊዜ እሱን ነገር ደጋግመ ደጋግመ እንድታስብ ፈልጋለሁኝ። ያችን የኤ ሳውንድ ምናምን በእርግጥ ይሄኛው ሙዚቃ በተለይ የመጀመሪያው ግጥም አካባቢ ወደዛ ያደላ ሳውንድ ስላለው እሱ ጋር ምንም ማድረግ ላችል ትችላለህ። ግን የማይሆኑ እንደዛ አይነት ድምጽ የማይፈልጉ የግጥም ቦታዎች ላይም እንደዛ ወደዛ የሚወስድህ ነገር ስላለ እሱን ነገር በጣም ሁል ጊዜ አይምሮህን አንቅተህ ማሰብ አለብህ። ፒች ላይ ጥሩ ነበር በጣም። ግን የሆነ አንዳንዴ ፍሬዝ የሚጀምርበት ለምሳሌ አራይ ጣይል ነው የሚለው ወደ መጨረሻ አካባቢ ያልከው ቦታ ላይ ከትክክለኛው ኖት ያለመነሳት አለ። የታችኛውን ድምጽ ሲጀምር የመጀመሪያው ራውንድ ላይ ሎወሮቹ ላይ ትንሽ ወጣ የማለት ነገር አልፎ አልፎ አለ። እሱን ነገር ማለት አሁን ስለ ሌላ ሌቭል ስለምናወራ ማለት ነው። አሁን ሞር ኦፍ የውበት ነገር ነው ከዚህ በኋላ የምናወራው። እንዴት አድርገን ውበቱን እናሳድግ፣ እንዴት አድርገን ይሄ ኤክስፕሬሽን የምንለውን ስለ ዳይናሚክ፣ ስለ አርቲኩሌሽን፣ የድምፆች ከፍታውን ዝቅታውን፣ አርቲኩሌሽን የአማርኛዎቹን ያስቸግራል ወደዛ ለማምጣት፣ ግን ይገባሃል ምን እያወራኝ እንደሆነ ሙዚቀኛ ስለሆንክና እነሱ ነገሮች ላይ ነው በጣም ፎከስ አድርገን መስራት ያለብን እና ተስማምቶኛል በጣም። 9600 ሰላም ናቲ፣ አሪፍ ነው። የዳዊት ጽጌን ሙዚቃ ተጫወትክልን። በአንድ ወቅት እንዳንተ ተወዳዳሪ ነበረ፣ ከዛ አሸነፈ እና አሁን በቃ በጣም ይገርመኛል። አሁን ደግሞ ለውድድር የሚበቃ ሙዚቃ ሰራልን፣ ተወዳደርክ አንተ። ይሄ ለአንተ ትልቅ ኢነርጂ ነው፣ ለአንተ ብቻ ሳይሆን እንደዚህ ለተወዳዳሪዎች ታለንታቸውን ይዘው ቁጭ ላሉ ሰዎች ትልቅ ኢነርጂ ነው ያሳየን እና በጣም ደስ ብሎኛል። በራስ ዘመን የተፈጠረን ሙዚቃ አንስተ በመጫወትህ በዘመንህ እንዴት ያህል ኮንፊደንስ እንዳለ ተምሬበታለሁ። እኔም በጣም ኮርቼብሃለሁ። ናይስ ነው ምርጫህ፣ በጣም ተስማምቶኛል። የምነግርህ አንድ ነገር ነው። መጨረሻ ላይ አንተን አይ ነበረ፣ ፈገግ ስንል ድምጽህ ያምራል የሆነ ሰዓት ላይ። እኛ ደግሞ በሙዚቃው ሳናቅ ስንመሰጥ ትደነግጣለህ አይደለም? አይቻለሁ። ልክ ስትደነግጥ ፒች ምናምን ከቅኝት መጨረሻ አካባቢ እርሳን፣ እኛ እርሳንና አንተ ሙዚቃ ውስጥ ተመሰጥ። እኛ አንዳንድ ጊዜ ውስጥ ስንገባ እኛም ራሱ ኤክስፕረስ የምናደርገው ነገር ለአንተ ማይስማማም የሚስማማም ሊሆን ይችላል። ስለዚህ አንተ ውስጥ ሁን እና ይሄ ወደፊት ስትወጣ መድረክ ላይ በጣም አስደንጋጭ ነገር ይገጥማል። ያኔ አቋርጠ ልትወርድ ነው ማለት። ስለዚህ እሱን ነገር ከአሁኑኑ ኮንፊደንስን አበልጽግ። በጣም ተስማምቶኛል። ይሄ ከቅኝት ጉዳይ ከአሁን በኋላ የቅኝት ይሄ መሸራረፍ በፍጹም በፍጹም በቃ የማይሆን ጉዳይ ነው እና እሱን ከራስህ ከውስጥህ አለማምደው እና ብታሻሽል ደስ ይለኛል። በጣም ተመችቶኛል። 9300 ናትናኤል፣ በጣም አሪፍ ነው ያቀረብክበት መንገድ። እኔ ከቅኝት በጣም ለክፉ የሚሰጥ ነገር ሆኖ አልተሰማኝም። በጣም ፊል አድርገኸዋል። አዘፋፈንህ በቃ ወደኸው የምትዘፍነው ዘፈን ነው። እያንዳንዱን ቃላቶች ታውቃቸዋለህ። የሚባለውን ነገር በደንብ ውስጥ አስገብተህ እንጂ ለመዝፈን ለመወዳደር ብቻ ይዘኸው የመጣኸው ነገር እንዳልሆነ ያስታውቃል። በደንብ ትወደዋለህ ዘፈኑን አይደል? ያስታውቃል። እና እንደሱ ሲሆን ደግሞ ስሜቱ በደንብ ይጋባል። እና እኔ ተጋብቶብኛል ስትዘፍን ከጉዳዩ ጋር በደንብ በቃ። በጣም ቆንጆ ነው የዘፈንክበት መንገድ። ሬንጅ እታች ያሉትም እላይ ያለውም ላይ በደንብ ነው የምደርስባቸው። እንደተባለው ጥንት የተወሰኑ የተሸረፉ ነገሮች ይኖራሉ፣ ግን እኔ ያን ያህል እንደ ትልቅ ጉዳይ አላየዋቸውም። እነሱንም በጣም ብዙ ነገር ተመችቶኛል አዘፋፈን ላይ እና ለነዛ ስህተቶች 200 ብቻ ቀንስና 9800። እሺ፣ ዳኞቹን እጅግ በጣም እናመሰግናለን። ናትናኤል በየነ መልካም እድል እንዲሆን እመኛለሁኝ። በ8222 ላይ ድምጻችሁን የምትሰጡ ተመልካቾቻችን እንግዲህ ናትናኤል በየነ በኤልኤም 2 ነው የተወከለው።
አብራችሁን ስላላችሁ ቅዳሜ ከሰዓታችሁን ከኛ ጋር እያሳለፋችሁ ስለሆነ እጅግ በጣም ደስ ይለናል። እንግዲህ ፋና ላምሮት ልዩ የድምጽ አይነት ውድድር በአጭር ሳምንታት ተጀምሮ የሚያልቅ ነው። ያለነው ስድስተኛ ሳምንት ላይ ነው። አምስተኛ ምዕራፍ ላይ ቀጣይ 3 ሳምንታት ይቀሩናል። 3ቱንም ሳምንታት ከኛ ጋር የትኞቹ ተወዳዳሪዎች አብረውን ይዘልቃሉ የሚለውንም በቆይታችን አብረን የምናየው ነው የሚሆነው። በመቀጠል ከኮከብ ባንድ ጋር ስራዋን የምታቀርበው ፍሬህይወት ግርማ ናት። በኤልኤም 3 ትወክላለች። መልካም እድል ይሁንልሽ።